ሰላም ጤና ይስጥልኝ እንደምን አላችሁ የቻናላችን ቤተሰቦች። በዛሬታችን በሳምንቱ ለገበያ ቀረቡ ያገለገሉ መኪኖች መካከል የተመረጡን ይዘላችሁ ለዛሬ ያዝናቸው መኪኖች ለግል እንዲሁም ለስራ የሚሆኑ የተለያዩ ያገለገሉ መኪኖች ስለሚሆኑ እናንተ የምትፈልጉትን ልታገኙ ስለምትችሉ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዛሬ ከያዝናቸው መኪኖች መካከል በመጀመሪያ ደረጃነት የምናገኘው ተሽከርካሪ የ2003 ሞዴል ቶዮታ አይዚ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ሃችባክ የሚባል ሲሆን መኪናው የተገጠመለት ኢንጂን ደግሞ ባለ 1300 ሲሲ 4 ሲሊንደር ወይም የኮሮላ ሞተር የሚባለው ነው። መኪናው መሪ የዞረ ተሽከርካሪ ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ተገጥሞለታል። የተሽከርካሪ እስካሁን 157000 ኪሎ ሜትር የተጓዘ ሲሆን መኪናው ታርጋ ቁጥሩ ኮድ 2A ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1,750,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2009 ሞዴል አባይ ጃክ 3 የሚባል ተሽከርካሪ ነው። የተሽከርካሪ የተገጠመለት ትራንስሚሽን ማኑዋል ትራንስሚሽን የተገጠመለት ሲሆን መኪናውም እስካሁን 194000 ኪሎ ሜትር ተጉዟል። የተሽከርካሪ ታርጋ ቁጥሩ ኮድ 3 ሲሆን መኪናውም የወጣለት የመሸጫ ዋጋ በ1,050,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2009 ሞዴል ቶዮታ ያሪስ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 3 ሲሊንደር ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ታርጋ ቁጥር ኮድ 2A ሲሆን መኪናውም የወጣለት የመሸጫ ዋጋ በ1,700,000 ብር ነው። ይህም ተሽከርካሪ እስከ 500,000 ብር ያህል የባንክ ብድር ይመቻችለታል። ሌላኛው ለገበያ የቀረበው ተሽከርካሪ ደግሞ የ2010 ሞዴል ቶዮታ ያሪስ ኮምፓክት ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1 ሲሲ 3 ሲሊንደር ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ታርጋ ቁጥር ኮድ 3B ሲሆን ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1,800,000 ብር ነው። ይህም ተሽከርካሪ እስከ 500,000 ብር ያህል የባንክ ብድር ይመቻችለታል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2010 ሞዴል ቶዮታ ያሪስ ኮምፓክት ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1 ሲሲ ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ነው። የመኪናው ታርጋ ቁጥር ኮድ 2B ሲሆን ይህም ተሽከርካሪ 66000 ኪሎ ሜትር ተጉዟል። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ1,870,000 ብር ነው። ይህም ተሽከርካሪ እስከ 500,000 ብር ያህል የባንክ ብድር ይመቻችለታል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2002 ሞዴል ቶዮታ ቪትስ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ሃችባክ የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት ኢንጂን ባለ 1 ሊትር 4 ሲሊንደር ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ታርጋ ቁጥር ኮድ 3B ሲሆን መኪናው የሚወጣለት የመሸጫ ዋጋ በ1,750,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2006 ሞዴል ቶዮታ ያሪስ ኮምፓክት ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1 ሲሲ ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ታርጋ ቁጥር ኮድ 3B ሲሆን መኪናው የሚወጣለት የመሸጫ ዋጋ በ1,650,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2021 ሞዴል ሚትሱቢሺ አትሪስ ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1.2 ሊትር 3 ሲሊንደር ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ CVT የሚባል አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ታርጋ ቁጥር ኮድ 2B ሲሆን መኪናው የሚወጣለት የመሸጫ ዋጋ በ2,600,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሱዙኪ ስዊፍት ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1.2 ሊትር 4 ሲሊንደር ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ AGS የሚባል ሰሚ አውቶማቲክ ትራንስሚሽን ተገጥሞለታል። የመኪናው ድራይቭ ታይፕ ፍሮንት ኢንጂን ፍሮንት ዊል ድራይቭ ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪናው ታርጋ ቁጥር ኮድ 2C ሲሆን ይህም ተሽከርካሪ እስካሁን 15000 ኪሎ ሜትር ተጉዟል። መኪናው አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ፎልዲንግ ሳይድ ሚረር፣ ፓወር ዊንዶ፣ ፓወር ሎክ፣ ኤር ኮንዲሽኒንግ፣ DVD ፕሌየር፣ AVX ኦዲዮ፣ ፓወር ሚረር፣ ፎግ ላይት፣ ፓርኪንግ ሴንሰር፣ ያንን ቸርኬ፣ ቬሂክል ሴፍቲ ኮንትሮል፣ ሪስታርት በተን፣ አንድሮይድ ሲስተም፣ የኋላ ካሜራ ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2,540,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2012 ሞዴል ሃይንዳይ ግራንድ ስታር ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 2.5 ሊትር 4 ሲሊንደር ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ናፍጣ ነው። መኪናው የተገጠመለት ትራንስሚሽን ባለ 5 ስፒድ አውቶማቲክ ትራንስሚሽን የተገጠመለት ሲሆን የመኪናውም ታርጋ ቁጥር ኮድ 2A ነው። የተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ፓርኪንግ ሴንሰር፣ የኋላ ካሜራ፣ ኤር ኮንዲሽኒንግ፣ ማሞቅ የሚችሉ የሌዘር ወንበሮች፣ ፓወር ስቴሪንግ፣ ናቪጌሽን ሲስተም፣ ሬዲዮ፣ USB፣ ብሉቱዝ ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ2,300,000 ብር ነው።
በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ፋውቤስቱን T77 ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1.2 ሊትር 4 ሲሊንደር ሲሆን 143 የፈረስ ጉልበት ማመንጨት ይችላል። የመኪናው ድራይቭ ታይፕ ፍሮንት ኢንጂን ፍሮንት ዊል ድራይቭ ሲሆን የመኪናው ቦዲ ታይፕ ደግሞ SUV ይባላል። መኪናው የሚጠቀመው የነዳጅ አይነት ቤንዚን ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ ዱዋል ክላች አውቶማቲክ ትራንስሚሽን ተገጥሞለታል። የተሽከርካሪ ነዳጅ አጠቃቀሙ በሊትር 16 ኪሎ ሜትር መጓዝ የሚችል ሲሆን ይህም ተሽከርካሪ እስካሁን 8000 ኪሎ ሜትር ተጉዟል። የመኪናው ታርጋ ቁጥር ኮድ 2C ሲሆን መኪናውም አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ቤስቱን ዲ-ላይፍ ኮኔክቲቪቲ ሲስተም፣ 3D ቶታል ኢንተሊጀንት ኮንትሮል፣ ኪለስ ኢንጂን ስታርት፣ ኪለስ ኢንተሪ፣ ክሩዝ ኮንትሮል፣ ሬን ሴንሰር፣ ስካይ ሩፍ፣ ቬንቲሌተር ሲት፣ ማሞቅ የሚችሉ ወንበሮች፣ ብሉቱዝ፣ ቮይስ ኮንትሮል፣ ናቪጌሽን ሲስተም፣ ዴይታይም ራኒንግ ላይት፣ አውቶማቲክ ሎው ቢም፣ አውቶማቲክ ፓርኪንግ ሴንሰር፣ ስታርት አሲስት፣ የሊሰንት ኮንትሮል፣ ብላይንድ ስፓት አሲስት ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ3,300,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቶዮታ ላንድ ክሩዘር ቪኤክስ ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 3.5 ሊትር ትዊን ቱርቦ V6 የተገጠመለት ሲሆን 304 የፈረስ ጉልበት ማመንጨት ይችላል። መኪናው የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን የተገጠመለት ሲሆን የመኪናው ድራይቭ ታይፕ ደግሞ ፎር ዊል ድራይቭ ነው። የመኪናው ቶፕ ስፒድ 210 ኪሎ ሜትር በሰዓት ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ናፍታ ነው። የመኪናው የነዳጅ አጠቃቀም 7 ኪሎ ሜትር በሊትር ሲሆን መኪናውም እስካሁን 10000 ኪሎ ሜትር ተጉዟል። የመኪናው ታርጋ ቁጥር ኮድ 2C ሲሆን ይህም ተሽከርካሪ አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም አውቶማቲክ LED ሄር ላይት፣ ኤሌክትሮኒክ ፓርኪንግ ብሬክ፣ ዳውንሂል አሲስት ኮንትሮል፣ አውቶኖመስ ኢመርጀንሲ ብሬኪንግ፣ ዲፕ አሲስት፣ ማሞቅ የሚችሉ ወንበሮች፣ 12 ኢንች ኢንፎቴመንት ስክሪን፣ 7 ኢንች ድራይቨር ዲስፕሌይ፣ 10 ስፒከር፣ ኪለስ ኢንተሪ፣ ኪለስ ኢንጂን ስታርት፣ ዱዋል ዞን ኤር ኮንዲሽኒንግ፣ አፕል ካርፕላይ እንዲሁም አንድሮይድ አውቶ፣ የኋላ ካሜራ፣ 17 ኢንች አሉሚኒየም ቸርኬ፣ ቬሂክል ስቴቢሊቲ ኮንትሮል፣ ትራክሽን ኮንትሮል፣ 3 ምሳሪ ካሜራ፣ ሙንሩፍ፣ ሄድ አፕ ዲስፕሌይ ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ21 ሚሊዮን ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2021 ሞዴል ኒሳን ጁክ ኤን ዲዛይን ተሽከርካሪ ነው። የተሽከርካሪ ቦዲ ታይፕ ክሮስኦቨር SUV የሚባል ሲሆን መኪናው የተገጠመለት ኢንጂን ደግሞ ባለ 1 ሊትር 3 ሲሊንደር ቱርቦ ነው። የመኪናው ድራይቭ ታይፕ ፍሮንት ኢንጂን ፍሮንት ዊል ድራይቭ ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። መኪናው የተገጠመለት ትራንስሚሽን ባለ 7 ስፒድ አውቶማቲክ ትራንስሚሽን የተገጠመለት ሲሆን መኪናው የሚጠቀመው የነዳጅ አይነት 20 ኪሎ ሜትር በሊትር ነው። የተሽከርካሪ እስካሁን 22000 ኪሎ ሜትር የተጓዘ ሲሆን የመኪናውም ታርጋ ቁጥር ኮድ 2B ነው። የተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ABS አላርም፣ ኦዲዮ ሪሞት ኮንትሮል፣ ብሉቱዝ፣ ክላይሜት ኮንትሮል፣ ዲጂታል ሬዲዮ፣ ፎልዲንግ ሪር ሲት፣ ሃይት አጀስተብል ድራይቨር ሲት፣ ኢሞቢላይዘር፣ ናቪጌሽን ሲስተም፣ የኋላ ካሜራ፣ ስፖርት ሲት፣ ትራክሽን ኮንትሮል፣ ፑሽ ስታርት በተን፣ ቦት ሳውንድ ሲስተም እና አውቶ ሃንድ ብሬክ ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ3,500,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2015 ሞዴል ቶዮታ ሃይሉክስ ቪጎ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፕ ደብል ካፕ ፒክአፕ የሚባል ሲሆን መኪናው የተገጠመለት ኢንጂን ደግሞ D4D ቱርቦ ነው። የተሽከርካሪ ድራይቭ ታይፕ ፎር ዊል ድራይቭ የሚባል ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ናፍታ ነው። መኪናው የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን የተገጠመለት ሲሆን የመኪናው የነዳጅ አጠቃቀም 9 ኪሎ ሜትር በሊትር ነው። የተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ብሉቱዝ፣ ኪለስ ኢንተሪ፣ USB ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ በ6,500,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቶዮታ ሃይሉክስ ኢንቪንሲብል ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 2.8 ሊትር ሲሆን መኪናው የተገጠመለት ትራንስሚሽን ደግሞ ባለ 6 ስፒድ አውቶማቲክ ትራንስሚሽን ተገጥሞለታል። መኪናው እስካሁን 10000 ኪሎ ሜትር የተጓዘ ሲሆን የመኪናው ታርጋ ቁጥር ደግሞ ኮድ 2C ነው። ይህም ተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም የሌዘር ወንበሮች፣ ቬሂክል ስቴቢሊቲ ኮንትሮል፣ ሂል ስታርት አሲስት፣ የተለያዩ ድራይቭ ሞዶች፣ ታይር ፕሬር ሞኒተሪንግ ሲስተም፣ 8 ኢንች ዲስፕሌይ፣ ብሉቱዝ፣ DVD ፕሌየር፣ USB፣ AUX ኦዲዮ፣ 6 ስፒከር፣ USB ቻርጀር፣ ዴይታይም ራኒንግ ላይ ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ በ7,500,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2015 ሞዴል ሃዩንዳይ አቫንት ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 6 ሊትር ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። መኪናው የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን የተገጠመለት ሲሆን ይህም ተሽከርካሪ እስካሁን 82000 ኪሎ ሜትር ተጉዟል። የመኪናው ታርጋ ቁጥር ኮድ 2P ሲሆን መኪናውም አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ኤር ኮንዲሽኒንግ፣ ፓወር ዊንዶውስ፣ ፓወር ሎክ፣ ፓወር ስቴሪንግ፣ AM/FM ሬዲዮ፣ ኢሞቢላይዘር፣ ፑሽ ስታርት በተን፣
እና የሌዘር ወንበሮች ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት ምርጫ ዋጋ በ3 ሚሊዮን 300 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2019 ሞዴል ኒሳን ካሽካይ ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1.2 ሊትር 4 ሲሊንደር ሲሆን መኪናው የሚጠቀመው የነዳጅ አይነት ደግሞ ቤንዚን ነው። የመኪናው ታርጋ ቁጥር ኮድ 2 ቢ ሲሆን ይህም ተሽከርካሪ እስካሁን 12000 ኪሎ ሜትር ተጉዟል። የተሽከርካሪ ላይ የተገጠመለት ትራንስሚሽን ባለ 6 ስፒድ አውቶማቲክ ትራንስሚሽን የተገጠመለት ሲሆን መኪናውም አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም ሳተላይት ናቪጌሽን፣ የአሉሚኒየም ቸርኬ፣ ማሞቅ የሚችሉ ወንበሮች፣ ፓርኪንግ አሲስት፣ ኤቤክስ ኦዲዮ፣ ክሩዝ ኮንትሮል፣ ብሉቱዝ፣ ኪለስ ኢንተሪ፣ የኋላ ካሜራ እና ክላይሜት ኮንትሮል ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት ምርጫ ዋጋ በ3 ሚሊዮን 400 ሺህ ብር ነው። ለዛሬ ይዘንላችሁ የቀረብናቸው መኪኖች እነዚህን ይመስሉ ነበር። ከእነዚህ መኪኖች መካከልም መግዛት የምትፈልጉት ካለ የኮሜንት መጀመሪያ ላይ በምታገኙ ስልክ ቁጥር ልታገኙ ትችላላችሁ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘው።